ህወሓትን ለማዳን በሶስት አቅጣጫ የተጀመረው እንቅስቃሴ ህወሓት በደረሰበት የከፋ ሽንፈት ሳቢያ ሳይወድ በግድ የስልት ለውጥ ለማድረግ እየተዘጋጀ መሆኑን ለጉዳዩ ቅርበት ያላቸው ምንጮች እየገለጹ ነው። ለመሆኑ አሁን ህወሓት ሊያደርገው ያሰበው የስልት ለውጥ ምን አይነት ይሆን? ከስልት ለውጡ ጀርባ እነማን እጅ ጣልቃ ገብነት ሊኖር ይችላል? የአሜሪካ ልዩ ልዑክስ እዚህ ተቀምጠው ድምፃቸውን አጥፍተው ምን እያደረጉ ነው? ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ይህ ዝግጅት ቀደም ሲል ያነሳናቸውን ጥያቄዎች ትኩረት በማድረግ ከተለያዩ ምንጮች ያገኘናቸውን መረጃ ቀምሮ ለጥያቄዎች መልስ ይሰጣል። ትንታኔውን እንድትከታተሉን እንጋብዛለን። የጦርነቱ ወቅታዊ ሁኔታ በወፍ በረር እይታ፣ ህወሓት ለሶስተኛ ጊዜ በለኮሰው ጦርነት ፍልሚያ ውስጥ በገባባቸው በርካታ አውደ ግንባሮች ሽንፈትን ለመከናነብ ተገዷል። ከሰሞኑ በሁመራ ማይጸብሪና አድርቃይ አቅጣጫ የነበረው ውጊያ የህወሓት ጦርነትን የከፋ ኪሳራ አከናንቦ ዮሐሊት ገፍቶታል። በአበርገሌ በኩል ደግሞ ወደ ሳምሪ የገሰገሰው የኢትዮጵያ ጥምር ኃይል በርካታ ቦታዎችን ተቆጣጥሮ ከመቀለ በ45 ኪሎ ሜትር ርቀት ላይ ይገኛል። በምዕራብ አቅጣጫ የተከዜ ወንዝን የተሻገረው ጥምር ጦሩ በሽሬና ሽራሮ በኩል በርካታ ስፍራዎችን በእጁ አስገብቷል። ህወሓትም የጥምር ኃይሉ የጸረ ማጥቃት ፍልሚያን መቋቋም ተስኖት ዮሐሊት ፈርጥጧል። የሰቆጣ ዋግ ህምራ እንዲሁም ደግሞ መሰር ፍልሚያዎች ቡድኑ በቆረጣ ስልት ከጀርባ ሊከበው ያሰበውን የጥምር ኃይል ግስጋሴ ምኞቱን አክሽፎበታል። ህወሓት በደቡብ አቅጣጫ በወረራቸው የአማራ አካባቢዎች ባለፉት ቀናት ኃይሉን በመገንባት ለተጨማሪ ወረራ ሲዘጋጅ ቢቆይም ከትናንት ጀምሮ በዚህ አቅጣጫ የገጠመውን የጸረ ማጥቃት ፍልሚያ መመከት አላስቻለውም። በዚህ መስመር ወረራውም ወደ ወልዲያ ለማስፋት እቅድ የነበረው ቢሆንም እቅዱ አልተሳካም። እቅዱ አለመሳካቱን ብቻ ሳይሆን ቀድሞ ተቆጣጥሯቸው በቆያቸው እንደ ሮቢትና ጎብዬ ያሉ አካባቢዎች ይዞ መቆየትም ተስኖታል። የጦርነቱ አሁናዊ ገጽታን እንደሚያመለክተው ህወሓት በሁሉም አቅጣጫ የተሰማራበት ፍልሚያ በአመዛኙ ከሽፏል። ወረራው መክሸፉን ብቻ ሳይሆን በየአቅጣጫው ለጸረ ማጥቃት የተነሳውን የኢትዮጵያ ጥምር ኃይል መመከት ተስኖት በገዚያ ምድሩ ሳይቀር በርካታ አካባቢዎችን ለቆ ለመሸሽ ተገዷል። ይህን ተከትሎም የህወሓት አመራሮች ሽንፈታቸውን ለመሸፋፈን ከገጠማቸው የህልውና አደጋ ራሳቸውን ለመታደግ እንደ አዲስ ስልት ነድፈው ይፋ ያደረጓቸው ነገሮች አሉ። የውስጥ አዋቂ ምንጮችም ይህንኑ እያመለከቱ ነው። በይፋ ጦርነትን በማቆም ከደረሰበት ክስረት ለማገገም መሞከር ሌላኛው ነው። ህወሓት አሁን የሸረበው ስልት በራሱ ጊዜ የጫረውን ጦርነት በይፋ ማቆም ላይ ያተኮረ ነው። አመራሮቹ ለዚህ እየተዘጋጁ ሲሆን በቅርቡ ለሰላም ባለን ጽኑ አቋም ጦርነቱን አቁመናል በማለት በይፋ አዋጅ እንደሚያስነግሩ ይገመታል። በዚህ ስልት መሰረት ቡድኑ እስካሁን ይዟቸው ከቆዩ እንደ ቆቦ ያሉ አካባቢዎች ለቆ የመውጣት እቅድ ይዟል። ይህም በማድረግ ለሰላም የተዘጋጀ በመምሰል የዓለምን ትኩረት መሳብና የኢትዮጵያ ጥምር ኃይል ያደረሰበት ካለው ጽኑ የመምታት አደጋ ራሱን ለማስጣል አስቧል። ይህ ስልቱ በዋናነት ዓለም አቀፍ ኃይሉን ትኩረት ለማግኘት ያለመ መሆኑ ይነገራል። በጦርነት አንበርክኮ ያሻውን እንደሚያስፈጽም እርግጠኛ ሆኖበት የነበረው ይህ ፍልሚያ ሊሳካለት አልቻለም። አሁን ህወሓት እንደ ቀድሞ ለድርድር ቅድመ ሁኔታዎች የሚያስቀምጥበት ወይም እንደ ወትሮው መሬቱንም አስመልሳለሁ እያለ የሚፎክርበት ዘመን አብቅቷል። ህልውናውን አጣብቂኝ ውስጥ በመውደቁ የአሁኑ ጥያቄው እንዴት ከመጥፋት እድናለሁ የሚለው ሆኗል። ከዚህ አደጋ እንደሚያወጣው ተስፋ ያደረገው የዓለም አቀፉ ማህበረሰብ ድጋፍና እገዛን ያገኝ ዘንድ ደግሞ ያለው አማራጭ ፍጹም ለሰላም የቆመ መስሎ መታየት ነው። ቀጣይ ስልቱ ይህንኑ ታሳቢ ተደርጎ ተቀምሯል። በአሁኑ ሰዓትም የጦርነት አብዛኛውን አውደ ግንባር ወደ ትግራይ ምድር ሆኗል። ይህ ደግሞ ህወሓት መሸሻ እንኳን እንዳያገኝ አድርጎታል። በቅርብ ሰዓታት እየተሰሙ ባሉ የግንባር ዘገባዎች ከዚህ በፊት ሸሽቶ የቆላ ተንቤንም ይሁን ለ17 ዓመታት ትግራይ ራሱን ያደራጀበት የደደቢት በረሃ አሁን መግባት አይችልም። እነዚህ ቦታዎች ከእጁ ወጥተዋል። የኢትዮጵያ ኃይል የተጠቀሱትን ስፍራዎች በቁጥጥር ስር አውሏል። ከዚህ አልፎም በምስራቅ አቅጣጫ የኢትዮጵያ ኃይል እስከ አዲግራት መድረሱ ተነግሯል። ይህ የህወሓት መቀመጫ የሆነውን መቀለን ለመቆጣጠር እየተቃረበ እንደሆነም አመላካች ነው። በዚህ ሁኔታ የከፋ አጣብቂኝ ውስጥ የወደቀው ቡድኑ አሁን ቀረኝ የሚለው አማራጭ አለማቀ ፍ ጣልቃ ገብነትን በመጋበዝ ለማራቅ መፍጨርጨር ብቻ ነው። ለዚህ ደግሞ ፍጹም የሰላም አርበኛ መስሎ መታየት እንደሚጠበቅበት አምኗል። ከዚህ ሀሳብ በመነሳት አሁን ጦሩን አውርዶ ለሰላም ስል ጠመንጃይን ሰቅያለሁ የሚል አዋጅ ሊያሰማ እየተንደረደረ እንደሚገኝ የመቀሌ መረጃ ፈትላኪዎች ያስረዳሉ። ይህ ስልት ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና በማሳደር የጀመረውን የጸረ ማጥቃት እርምጃ እንዲያቆም ለማስገደድ ታሳቢ ያደረገ ነው። መንግስት የዓለም አቀፉ ኃይል ጫናን ፈርቶ የገባበትን ህልውናን የማስከበር የጸረ ማጥቃት ጦርነትን እንዲያቆም ያስገድደዋል የሚል ተስፋም በህወሓት ዘንድ ፈጥሯል። ምናልባትም የኢትዮጵያ መንግስት ለዚህ ጫፍ የማይንበረከክ ቢሆን እንኳን ዓለም አቀፍ ኃይል ጣልቃ እስከ መግባት የሚያደርስ ሁኔታ እንደሚፈጠር ህወሓት ገምቷል።
ይህ የህወሓት ግምት ነው። በውጤቱም በኢትዮጵያ ኃይል የጸረ ማጥቃት ጦርነት ዘላለማዊ ሞቱ ጫፍ ከደረሰበት አደጋ እንደሚተርፍ ቡድኑ ተስፋ አድርጓል። የህወሓት የጣረ ሞት ያልሞት ባይ ተጋዳይነት መፍጨርጨር የቀየሰው ይህ ስልቱ ወደ ተግባር ሊለወጥ በታሰበበት ዋዜማ የአሜሪካው ልዩ ልዑክ አዲስ አበባ ገብተውና ድምፃቸውን አጥፍተው መገኘታቸው አንዳች የጋራ ቁማር እንዳለ አመላካች ሆኖ ጥርጣሬን ፈጥሯል። ይህ እንደተጠበቀው ነው። ከትናንት በስቲያ በኢትዮጵያ ጉዳይ ሊመክር የታደመው የጸጥታው ምክር ቤት ባለመግባባት ጉባኤውን በትኖ ከሳምንት በኋላ ዳግም ሊሰባሰብ ቀጠሮ መያዙ ተጨማሪ የጥርጣሬ ምንጭ ሆኖ እያነጋገረ ነው። በእርግጥ የህወሓት ስልት ለውጥ ዓለም አቀፉ ማህበረሰብ ፍላጎት ጋር ተሰናስሎ ምን ያመጣ ይሆን? ዳሰሳችን ይህን ይጠይቅና መረጃዎችን ከተለያዩ አቅጣጫ እያሰባሰበ ሐሳቡን ለማፍታታት ይሞክራል። የልዩ ልዑኩ ድምፅ ማጥፋትና የጸጥታው ምክር ቤት ቋጠሮ ማብዛት ለምንና ወዴት? የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር ኢትዮጵያና አካባቢው ላይ እየተዘዋወሩ ነው። ልዑኩ በዚህ ቆይታቸው ምን እያደረጉ እንደሆነ ፍንጭ የሚሰጥ የወሬ ምንጭ አልተገኘም። የእኚህ ሰው እንቅስቃሴ በከባድ ሚስጥር ተቆላልፏል። የረገጧቸው ሀገራት መረጃ ከመስጠት ተቆጥበዋል። ለወትሮው እንዲህ ያለ ኦፊሴላዊ ጉብኝት ማስጮ የሚወዱ ምዕራባውያንም ይህንን የልዩ ልዑኩን እንቅስቃሴ ቃል ሊተነፍሱበት አልወደዱም። በዚያ ሳቢያም ልዩ ልዑኩ መሆኑ አገራቸው ከዚህ አልፎ የመጡባቸው ሀገራት ስለምን ዝም ጭጭ አሉ ብሎ መጠየቅ የግድ ነው። ይህንን የሚጠይቁ ተንታኞች ከቀናት በፊት ማይክ ሃመር ከሀገራቸው ሲነሱ በዋይት ሀውስ እና በዲፓርትመንት ኦፍ ስቴት በኩል የተሰጡ መግለጫዎችን በማስታወስ መላምታቸውን ይጀምራሉ። መግለጫዎቹ የልዩ ልዑኩ የአፍሪካ ቀንድ ጉብኝት ዋና ዓላማ የኢትዮጵያ የሰላም ጉዳይ መሆኑ ተነግሯል። ተንታኞች ይህንን ያስታውሱና ልዩ ልዑኩ ዋና የጉብኝታቸው ሀገር የምትሆነው ኢትዮጵያ እንደሆነች ያስረዳሉ። በዚህ ጉብኝታቸውም መንግስት ከህወሓት ጋር እያካሄደ ያለውን ጦርነት ለማስቆም የተቻላቸውን ጥረት እንደሚያደርጉ መገመት ለተንታኞች ከባድ አልሆነም። ነገር ግን ልዩ ልዑኩ ይህን የመጡበትን ዓላማ የደረሰበትን ደረጃ በየጊዜው መግለጫ በመስጠት ሊያሳውቁ ሲገባ አንዳች ቃል መተንፈስ አልቻሉም። ያም ሆኖ ከያዙት ዓላማ አንጻር ልዩ ልዑኩ በአሁኑ ወቅት ድምፃቸውን አጥፍተው ከኢትዮጵያ መንግስትና ከህወሓት አመራሮች ጋር እየተማከሩ እንደሚገኙ በርካታ መላምቶች ያስቀምጣሉ። ይህንን ምክክር ጦርነቱን በማስቆም ሀሳብ ላይ ያጠነጠነ እንደሆነ እነኚህ ወገኖች ግምታቸውን ይናገራሉ። አሜሪካ በበረከቱ ምክንያቶች ህወሓት እንዲጠፋ እንደማትፈልግ ይታወቃል የሚሉት እነዚሁ ተንታኞች ማይክ ሃመር ወዲህ ፈጥነው ለመምጣት ያነሳሳቸውም ዋና ሰበቡ የቡድኑ ህልውና ገደል አፋፍ ላይ መድረሱ አሳስቧቸው እንደሆነ ይናገራሉ። ከዚህ ሀሳብ ተነስተውም ልዩ ልዑኩ ድምፃቸውን አጥፍተው ሁለቱን ወገኖች ወደ ሰላም መንገድ ለማምጣት ህወሓት በኢትዮጵያ ኃይል እየደረሰበት ካለው የሞት አደጋ ጎትቶ ለማውጣት ከታች ላይ እየባዘኑ ሳይሆን እንዳልቀረ ግምታቸውን ያስቀምጣሉ። በእርግጥ ይህ ሐሳብ ሚዛን ይደፋል። አሜሪካና ምዕራባውያኑ በህወሓት ላይ ካላቸው የቆየ የድጋፍ አቋም አንጻር ሲቃኝ የልዩ ልዑኩ እንቅስቃሴ ከዚህ ውጭ ሊሆን እንደማይችል መተንበይ ለስህተት አይዳርግም። የጸጥታው ምክር ቤት በተመሳሳይ ኢትዮጵያ አጀንዳው ሊያደርግበት የነበረው ጉባኤ ቀጠሮ አስቀምጦት በትኗል። ጉባኤው ላለመካሄዱ ምክንያት ያደረገው ስብሰባው በዝግ ወይም በግልጽ ይካሄድ በሚለው ሐሳብ መግባባት ስላልተቻለ ነው የሚልም አለ። ነገር ግን ይህ ስብሰባ ምክር ቤቱን ጠንቅቆ በሚያውቁ ወገኖች በኩል ተቀባይነት አላገኘም። ምክር ቤቱ በግልጽና በዝግ የሚያካሄዳቸው ጉባኤዎች በህገ ደንብ ተለያይቶ የተቀመጠ መሆናቸውን የሚያስታውሱት እነኚህ ወገኖች ይህ ሲታሰብ ስብሰባው የተበተነበት ዋናው ጉዳይ ሌላ እንደሆነ ለማወቅ እንደማይቸገሩ ይጠቁማል። እንደ ተንታኞቹ አገላለጽ ጉባኤው የተበተነው የልዩ ልዑኩ ማይክ ሃመር የመጨረሻ ውጤትን ለመጠበቅ በማሰብ ነው። ልዑኩ ከተሳካላቸውና ጦርነቱን አስቁመው ህወሓትን ከሞት ከታደጉት እሰየው ነው። ምናልባትም ለልዑኩ ፍላጎት የኢትዮጵያ መንግስት ሳይንበረከክ ከቀረና በጦርነቱ ከገፋ ጉባኤው ይህንን ጠብቆ ይሰበሰብና እስከ ጦር ጣልቃ ገብነት የሚደርስ አጀንዳ ዘርግቶ ሊያስወስን ጥረት ያደርጋል ማለት ነው። የጸጥታው ምክር ቤት ጉዳዩን በቀጠሮ የበተነበት ዋና ምክንያትም ይህ ብቻ ነው በማለት የሚያስረዱ ብዙ ናቸው። ይህ ከግምት ሲገባ ከሰሜን ጦርነት አንጻር ያሉት ወቅታዊ እንቆቅልሾች ግልጽ ወጥተው መታየት ይጀምራሉ። ህወሓት ጦርነቱን ለሰላም ስል አቁሜያለሁ ብሎ ለማወጅ እየቀየሰው ያለው አዲስ ስልት የልዩ ልዑኩ ማይክ ሃመር ድምፅ አልባ ጉብኝትና የጸጥታው ምክር ቤት በቀጠሮ መለያየት አንድም ሶስትም እንደሆነ ማወቅ አሁን ቀላል ይሆናል። እንደ ሶስት በተናጠል የሚከወን እንደ አንድ ህወሓትን ከሞት ማስጣል ግባቸውን ያደረጉ የፖለቲካ ሸፍጦች በእርግጥም ይሳካላቸው የመሆን ያለመሆኑ ጉዳይ ለማወቅ ጥቂት ቀናትን መጠበቅ የግድ ይላል። አበቃን።